የሆነው በእግዚአብሔር ነው የተፈጸመው፣ ይህ ቀን ከቀኖች ሁሉ የተለየ ነው። ክቡር ነገር በዚህ ቤት ተከናወነ በዚህ ዕለት። ሁለቱም የጠበቋት ይችን ቀን ነበር የናፈቋት። የሆነው በእግዚአብሔር ነው የተፈጸመው፣ ይህ ቀን ከቀኖች ሁሉ የተለየ ነው። ክቡር ነገር በዚህ ቤት ተከናወነ በዚህ ዕለት። ሁለቱም የጠበቋት ይችን ቀን ነበር የናፈቋት። ሰርጋቸው የሆነ ዛሬ እግዚአብሔር ፈቀደና በደስታ ተከበቡ፣ ታላቅ ነገር ነውና። ብዙዎች የሚመኟት ጥቂቶች ግን ያገኟት፣ የተቀደሰችና የተወደደች ዕለት። እዩዋቸው ሲያምሩት ሙሽራውና ሙሽሪት፣ ተሰይመዋል በንጉሥና በንግሥት። እናመስግነው የረዳቸውን ቸር ጌታ፣ አሰባስቦናል የሰላም አምላክ ለደስታ። የሆነው በእግዚአብሔር ነው የተፈጸመው፣ ይህ ቀን ከቀኖች ሁሉ የተለየ ነው። ክቡር ነገር በዚህ ቤት ተከናወነ በዚህ ዕለት። ሁለቱም የጠበቋት ይችን ቀን ነበር የናፈቋት። ባዶ የነበረው ጋን የጎደለው ሲሞላ፣ አይተናል ታምራቱን በቃና ዘገሊላ። ከእንግዲህ በዚህ ቤትም ቀርቷል መጨነቃቸው፣ በጸሎት ያቀረቡ ተሰምቷል ልመናቸው። እዩዋቸው ሲያምሩት ሙሽራውና ሙሽሪት፣ ተሰይመዋል በንጉሥና በንግሥት። እናመስግነው የረዳቸውን ቸር ጌታ፣ አሰባስቦናል የሰላም አምላክ ለደስታ። የሆነው በእግዚአብሔር ነው የተፈጸመው፣ ይህ ቀን ከቀኖች ሁሉ የተለየ ነው። ክቡር ነገር በዚህ ቤት ተከናወነ በዚህ ዕለት። ሁለቱም የጠበቋት ይችን ቀን ነበር የናፈቋት። እግዚአብሔርም ሰጥቶታል ለአዳም ሔዋንን አጋር፣ በሐዘንም በደስታው የምትሆን ከእርሱ ጋር። ወንጌሉን በዘረጋው በካህኑ ፊት ቆመው፣ ቃል ገቡ ላይለዩ ከእንግዲህ አንድ ናቸው። እዩዋቸው ሲያምሩት ሙሽራውና ሙሽሪት፣ ተሰይመዋል በንጉሥና በንግሥት። እናመስግነው የረዳቸውን ቸር ጌታ፣ አሰባስቦናል የሰላም አምላክ ለደስታ። የሆነው በእግዚአብሔር ነው የተፈጸመው፣ ይህ ቀን ከቀኖች ሁሉ የተለየ ነው።
ክቡር ነገር በዚህ ቤት ተከናወነ በዚህ ዕለት ሁለቱም የጠበቋት ይችን ቀን ነበር የናፈቋት። የተቀደሰ ሆነ ጋብቻቸው ያማረ በዝማሬ በቃሉ ዕለቱ ተከበረ። ለረዳቸው ለእግዚአብሔር እንሰዋ ቅኔ ለርሱ ተቀብለው ቁርባኑን ከብረዋል በመቅደሱ። ሕይዋቸው ሲያምሩ ሙሽራውና ሙሽሪት ተሰይመዋል። በንጉሥና በንግሥት እናመስግነው የረዳቸውን ቸር ጌታ አሰባስቦናል። የሰላም አምላክ ለደስታ የሆነው በእግዚአብሔር ነው የተፈጸመው። ይህ ቀን ከቀኖች ሁሉ የተለየ ነው። ክቡር ነገር በዚህ ቤት ተከናወነ በዚህ ዕለት ሁለቱም የጠበቋት ይችን ቀን ነበር የናፈቋት። የተቀደሰ ሆነ ጋብቻቸው ያማረ በዝማሬ በቃሉ ዕለቱ ተከበረ። ለረዳቸው ለእግዚአብሔር እንሰዋ ቅኔ ለርሱ ተቀብለው ቁርባኑን ከብረዋል በመቅደሱ። ሕይዋቸው ሲያምሩ ሙሽራውና ሙሽሪት ተሰይመዋል። በንጉሥና በንግሥት እናመስግነው የረዳቸውን ቸር ጌታ አሰባስቦናል። የሰላም አምላክ ለደስታ የሆነው በእግዚአብሔር ነው የተፈጸመው። ይህ ቀን ከቀኖች ሁሉ የተለየ ነው። ክቡር ነገር በዚህ ቤት ተከናወነ በዚህ ዕለት ሁለቱም የጠበቋት ይችን ቀን ነበር የናፈቋት። የሆነው በእግዚአብሔር ነው የተፈጸመው። ይህ ቀን ከቀኖች ሁሉ የተለየ ነው። ክቡር ነገር በዚህ ቤት ተከናወነ በዚህ ዕለት ሁለቱም የጠበቋት ይችን ቀን ነበር የናፈቋት።